ሄይ ጋይስ እንዴት ናችሁ? ደህና ናችሁ ወይ? ፊዮሪታ ቲዩብ ነኝ። ዛሬ ሲልቨር ስፕሪንግ ዳውንታውን በሚገኘው ሞል ውስጥ ኢንዶር ፕሌግራውንድ ስላለ ልጆቼን ኢንዶር ፕሌግራውንድ ወስጄ ማጫወት ስለፈለኩኝ ኑ እስኪ ዛሬ አብረን እንዋል። እንግዲህ ልጆች አውትዶርም ሆነ ኢንዶር ጨዋታ አይጠግቡም። 24/7 ቢጫወቱ ደስታቸው ነው። ሲዝኑ ሰመር ስለሆነ በጣም ውጪ ስለሚያቃጥል ኢንዶር ፕሌግራውንዶችን እንመርጣለን። እንግዲህ ወደዛ ለማቅናት እየተዘጋጃጀን ነው። ልጆቼን ጸጉራቸውን አስተካከልኩና ወደ ስኪን ኬር ገባው። ቶነር፣ ሰንስክሪን እና ሴረም ተጠቅሜያለሁ። ዋው ማይ ፋቨራይት ሞመንት ኮፊ። ይኸውላችሁ እኔ ከቤት ቡና ሳልጠጣ አልወጣም፣ ጾም ካልሆነ በስተቀር ማለት ነው። እግዚአብሔር ይመስገን እነዚህን የመሳሰሉ ቆንጆ ልጆችን ስለሰጠኝ፣ በልጆች ስለባረከኝ። ከቤት ወጥተናል። አዜሊ ሀይ በያቸው። አሁን ወደ ሲልቨር ስፕሪንግ ዳውንታውን እየሄድን ነው። እንግዲህ ኢንዶር ፕሌግራውንድ ነው፣ እናየዋለን። ሰፈራችን ይህንን ይመስላል። አሁን እየሄድን ነው። እኔ እናት ምንድን ነው የምትፈልጉት? አይስክሪም አይደለ? ምንድን ነው ያልሽኝ? እሺ ሀዜሊ፣ የት ምን አይነት አይስክሪም ነው የምትፈልጊው? ነው ኦኬ፣ አይስክሪም ይገዛላችኋል። አሁን ባሳችንን ልንይዝ ነው። ኦኬ ኦኬ። እዩላችሁ የኔ ቅመም ልጆች፣ በአጭር ጊዜ ውስጥ የሀገሩን ሩል ለምደውልኛል። ባስ መጠበቂያው ጋር እየደረስን ነው። አሁን ሲልቨር ስፕሪንግ ዳውንታውን ደርሰናል። ይህንን ይመስላል። Thank you.
ወደ ቤት ተመልሰናል። የኡነቴን ነው ላጥ። ይሄ የምታዩት ውሃ እንዳይመስላችሁ፣ ይሄ የምታዩት ላብ ነው። አመሰግናለሁ።